በዓለማችን ላይ በየአመቱ 250 ሺህ ሰዎች በአስም በሽታ ይሞታሉ። በኢትዮጵያም የህመምተኞች ቁጥር ቀላል የሚባል ባይሆንም በዚህ ዙሪያ የተሰራ ሀገር አቀፍ ጥናት ግን የለም። የአስም በሽታ የአየር ባንባዎች በሽታ ሲሆን ያተነፋፈስ ስርዓትን በማዛባት ለመተንፈስ አዳጋች ሁኔታን ይፈጥራል። የአየር መተላለፊያ ባንባዎችን እንዲቆጡ በማድረግ ወደ ሳምባ ኦክሲጅን የሚወስዱ ባንባዎችን እንዲጠቡም ያደርጋል። ይህም ሳልን ሲያስከትል ሲተነፍሱ ድምጽ ማውጣት፣ የትንፋሽ ማጠር፣ የደረት መወጠርና የመሳሰሉት የአስም በሽታ ምልክቶችን ያስከትላል። እኛም ስለ አስም በሽታ ምልክቶችና ስለ በሽታው ሁኔታ በዘውዲቱ መታሰቢያ ሆስፒታል ለክትትል የመጡ የአስም በሽታ ታማሚዎችን ጠይቀን ተከታዩን ብለውናል። ቆሻሻ ሲሸትሽ ይነሳብሻል፣ ብርድ ሲመጣሽ ቅዝቃዜ ማለት ነው፣ ጠዋት ላይ ስትነሽ በቃ ያምሻል፣ ውሃ ቢመስል ባፍንጫሽ ይወርዳል ምናምን፣ በቃ እንደዛ ነገር ላን ያፍናል ብሎ ያዳምሩ ያፍናል ያስላን ይቆረጣጥማን ልብን ትኔ አራሱ የሚለይበት ነገር የለም። ያው ጣይም ሆኖም ክረምቱም ሆኖ ያው አንድ ነው። እኔ አሁን አለብኝ ያው አሁን ገዝቼ መንጣቴ ነው። ያው ክኒኑን ወስዳለሁ፣ ትንሽ ይታገሳል፣ ተመልሶ ያው ይነሳል። ሌላ ምን አለው? ያው ይዞ መግደል ነው እንጂ አስም ያድናን መድኃኒት ተብሎ አይታሰብም። ምንም መሄዳለን፣ በሳምንትም መሄዳለን። እንደ ጊዜ ጠንቶብኝ ሲጠናብኝም እዛው እጀታኛለሁ። በጣም የአስም በሽታ እንኳን ለደህና ለእንትን አይስጠው፣ የታመመ ሰው ሌላ ይስጠው ነው የምለው። እንደኔ በሽታ አይስጠው ለሰው። በጣም ነው ሰውነት ነው የሚበላው። ሰውነት ይበላን ያደክማን። ምግብ አያሱ ዝግት አድርጎ አሁን አሞኝ ቤት ተነስቼ መጥቼ አሁን የሕክምና ባለሙያዎች እንደሚሉት ከሆነ የአስም በሽታ የተለያዩ ሶስት ገጽታዎች ያሉት ሲሆን የመጀመሪያው የአየር ቧንቧን መዝጋት ነው። ይህም ሲባል በጤናማ ያተነፋፈስ ስርዓት የአየር ቧንቧዎችን ከሚገቡበት ጡንቻ ዘና እንዲሉ የሚያደርገውን የአየር ቧንቧ ላይ መጨናነቅ በመፍጠር በአተነፋፈስ ላይ ችግር ይፈጥራል። ሁለተኛው የቧንቧዎች መቆጣት ሲሆን ሶስተኛውና ሌላኛው ደግሞ የአየር ቧንቧዎች ማሳከክ ወይም መቆጣት ናቸው። በኢትዮጵያም የአስም በሽታ በእጅጉን እየተስፋፋ እንደመጣ ከተለያዩ ሆስፒታሎች ያገኘነው መረጃ ያመለክታል። በሽታው በኢትዮጵያ ያለበት ደረጃና የበሽታው ምንነትን ጠይቀናል። በጤና ጥበቃ ሚኒስቴር የበሽታዎች መከላከልና መቆጣጠር ዳይሬክቶሬት ውስጥ ተላላፊ ያልሆኑ በሽታዎች ዳይሬክተር የሆኑት ዶክተር ሙሴ ገብረ ሚካኤልን ጠይቀን የሚከተለውን ብለዋል። አክቹአሊ በኢትዮጵያ የተሰራ ሀገር አቀፍ ጥናት የለም። ማለት ሪፕሬዘንታቲቭ የሆኑ ዳታዎች ወይም መረጃዎች የሉም። አገር አቀፍ የሆነ ኢትዮጵያን የሚወክል ጥናት የለም። ነገር ግን በዓለም አቀፍ ደረጃ 300 ሚሊዮን የሚሆኑ ሰዎች በአስም በሽታ እንደተጠቁ መረጃዎች ያመለክታሉ ወይም ደግሞ ግምቶች አሉ። ተጨማሪ ደግሞ በየአመቱ በዓለም አቀፍ ደረጃ 250 ሺህ ሰዎች በአስም ምክንያት እንደሚሞቱ እነዚሁ መረጃዎች ይጠቁማሉ። በዚሁ መረጃ መሰረት ዓለም አቀፍ ደረጃ ባሉ መረጃዎች መሰረት ያው የአስም በሽታ ከስራና ከትምህርት ለመቅረት ዋነኛ የሚባል መንስኤ እንደሆነ ነው መረጃዎች የሚያሳዩት እና ግን ቅድም እንዳልኩት አገር አቀፍ ጥናት የለም። በተወሰኑ ፖኬት ስተዲስ ናቸው ያሉት፣ ማለት በተወሰኑ አካባቢዎች የተሰሩ ጥናቶች ናቸው ያሉት። ለምሳሌ በአዲስ አበባ በትምህርት ቤት ውስጥ ባሉ ልጆች ላይ የተሰራ ጥናት ይኖራል፣ በጅማ ይኖራል፣ እንዲሁም በጎንደር የተሰሩ ጥናቶች አሉ እና በእነዚህ ጥናቶች መሰረት 2.8 የሚሆኑ 2.8% እና 3.8% የሚሆኑ ተማሪዎች ማለትም በትምህርት ቤት ውስጥ የሚማሩ ተማሪዎች በጅማና በጎንደር 2.8 እና 3.8 የሚሆኑት በጅማ 2.8 በጎንደር 3.8 የሚሆኑ ተማሪዎች
አስም እንደነበረባቸው እነዚህ ጥናቶች ያመለክታሉ። በሽታው ለዩን ክብካቤ እንደሚያሻው የገለጹልን ባለሙያው በኢትዮጵያ ውስጥ ላሉ የአስም ታማሚዎችን የሚያገዝ ደምብ ይኖር ይሆን ወይ ስንል ለጠየቅነው ጥያቄ ዶክተር ሙሴ ይሄንን ብለዋል። ከሌላው በሽታ በተለየ ምንም የተዘጋጀ መመሪያ ወይም ደግሞ የህግ ማቀፍ የተዘጋጀ የለም። የህክምና መመሪያ ተዘጋጅቷል። እርግጥ የህክምና መመሪያ ማለት ህመምተኞች ሲታመሙ እንዴት ይረዳሉ ወይም ደግሞ ምን ጤና ባለሙያዎች እንዴት በሽታውን ሊያውቁ ይችላሉ፣ የአስም በሽታ እንዴት ሊታወቅ ይችላል እና እንዴት ደግሞ ህክምናው ምን መምሰል አለበት የሚለው ዳያግኖሲስ እና ማኔጅመንቱ ወይም ደግሞ ህክምናውን በተመለከተና ከዛ በኋላ የመከላከያ ዘዴዎቹን በተመለከተ ህክምና መመሪያ ተዘጋጅቷል። ልክ እንደ ሌሎቹ በሽታዎች እንደ ልብና የደም ቧንቧ እንደ ማነው እንደ ስኳር እና እንደ ካንሰር የመሳሰሉ በሽታዎች የአስም በሽታም አንዱ ከፍተኛ ችግር እያስከተለ ያለ የጤና ችግር ነው ተብሎ ስለሚታመን በሱም ላይ የህክምና መመሪያ ተዘጋጅቷል። በተለይ ያው ከመሰረታዊ የህክምና መስጫ ተቋማት ጀምሮ እስከ ላይ እስከ ተርሸሪ ሌቭል ማለት ነው በሪፈራል ሆስፒታል ደረጃ ድረስ ሊሰሩ የሚገባቸው ወይም ሊደረጉ የሚገባቸው የምርመራና የህክምና ዘዴዎችን በተመለከተ ህክምና መመሪያ ተዘጋጅቷል። እሱም ታትሞ ተሰራጭቷል። በአብዛኛው የኢትዮጵያ ክፍል ተዘጋጅቶ በመጠናቀቅ ላይ ነው። እሱን አሁን በቅርቡ ስልጣና ለመስጠት በ36 ጤና ጣቢያዎች የሙከራ ስልጠና ማለት ነው። በ36 ጤና ጣቢያዎች እና በ12 ሆስፒታሎች ማለት ጥራቱን የጠበቀ አገልግሎት እንዲሰጥ ለማድረግ በቅርቡ እሱ ስልጠናው ይካሄዳል። ከዛ በሚቀጥሉት አመታት ደግሞ ስኬል አፕ ይደረጋል ማለት ነው። የአስም በሽታ ስርጭት እየተስፋፋ ቢሆንም አገራዊ ጥናት አለመካሄዱ ስለ በሽታው የስርጭት መጠን ለመናገር አያስደፍርም። ነገር ግን የአስም በሽታ በህፃናትና በአዋቂዎች ላይ በብዛት እየተከሰተ እንደሚገኝ በጤና ጥበቃ ሚኒስቴር የበሽታዎች መከላከልና መቆጣጠር ዳይሬክተር አክሎ ገልጸዋል።